እንደምን አመሻችሁ ዶቼ ሰላም ናችሁ እንዴት ናችሁ? አሁን ደግሞ በሌላ ቪዲዮ ተገናኝተናል። እቺ ጣልጣል ለአልጋ ልብስ ለሶፋ ታያችኋል። እንጀምራለን። ጀመር ነው የምሰራው። እቺ ማከለኛዋ አረንጓዴዋን ነው የምሰራው። ታያችኋለሁ። አምስት ቋሚ 5 ሰንሰለት 1 2 3 4 5 5 ሰንሰለት 1 2 3 4 5 ውስጥ ከተለን አሁንም 5 ቋሚ 1 2 3 4 5 አሁንም 5 ሰንሰለት 3 4 5 ሰንሰለት አንድ ይቀረናል። 1 2 3 4 5 ውስጡ የመጨረሻ 1 2 3 4 5 ታያችኋል። አሁን 5 ሰንሰለት አድርጌ እዚህ ጋር ጥብቅ አደርጋለሁ። ነው እንደዚህ መለሰረቄ ወደስ አስገባት ነች የቀረችውን በተሰተለ ቢጫው መስጠት እናደርግና አሁንም 10 ቋሚ እንሰራለን። ሶስት 4 5 6 አሁንም ዙሪያው ሰንሰለት ያስፈልገው። አሁንም ደግመን እዚች ማሏ ላይ አልፈን ማለት ነው። እቺን አልፈን ወደዚች ነው አለ ሰንሰለት 1 2 3 4 5 6 7 8 9 10 ይታያችኋል። 10 እዚህ 10 እዚህ 10 ይታያችኋል። እዚህ ጋር 4 5 ሰንሰለት እዛ ቀጥሎ ደግሞ 10 አለ ሰንሰለት ሰራ ማለት ነው። ቀያችን ስራ
ያው ስራ ስለሌለ አገጣጥሚ ላሳያችሁ ብዬ ነው። ያው እዚህ ጋር 5 ሰንሰለት እዚህ ጋር 10 አሁን እቺኛ ጥብቅ ብትለዋ አናት ላይ ያለችዋ አሳያችሁ። ቀረግና ከማና ያያዛለሁ ከዚህኛው ጋር ያያዛለሁ። ልክ እዚህ ማለት ላይ ጥብቅ እናደርግ እዚህ ጋር ማለት ላይ 1 2 ጥብቅ አደርጋለሁ። እዚህ ሳው ላይ እመጣለሁ ተመልሼ ወደዚህኛው ጋር እመጣለሁ። እዚህ እንላለን ደግመን እዚህ ጋር እንላለን እዚህኛው ጫፍ ላይ ጥብቅ እናደርጋለን። እቺው ነው ለፍክስ ተጠቅቀን ለስመጣለን ተመልሰን ወደዚህኛው ማለት ጥብቅ እናደርጋለን። ከዛ ቀጥላለሁ እዚህ ትደለው እዚህኛው ጋር አቹ እዚህ ጋር ተረጋግጣለሁ። ማችንም ድጋሚ 1 2 አድርጌ አጣብቃታለሁ። አያችሁ ከዛ አሁንም እቺን ማሏን ጨርሳታለሁ። እዚች የጀመርኳትን ጨርሳታለሁ። እቺ ከዛ ይተዳል ተመልሼ እዚችኛው ጋር እመጣለሁ። ይሄ ከዚህ ጋር ተያያዘ እቺኛው ደግሞ ከዚች ጋር ትያያዛለች። አሁን አናቷ እቺ እንደዚህ አድርጌ 2 ጊዜ 1 2 ጊዜ አሁን መለስና ወደዚችኛው ጋር እመጣለሁ። እንጂም እንደምትረዳኝ ተስፋ አደርጋለሁ። ያያቸው እቺኛ አልቃለች። እቺኛዬሽ 2 ተያይዟል። እቺኛም 2 ተያይዟል። እቺኛም 2 ተያይዛለች። አሁን እቺ ዞራ የት ትደርሳለች? ዞራ እንደዚህ ብላ እዚህ ጋር ምታበቃው እዚህ አናቷ ላይ ከዛች ተቆጠርና እንደገና ተመለሳች ደግሞ ለብቻ እዚህ ጋር ደግሞ ጀምርና ደግሞ እንደገና ከዚህ እንሳና እንደዚህ ዞሬ ወዴት ሄዳለሁ? ወደዚህ እቺም እንደገባችሁ ተስፋ አደርጋለሁ። በቃ ጀማምሯ ዙሪያው ተጠበጠማል። 5 ሰንሰለት 5 ቋሚ የኛው ደግሞ 10 ነው። ከዛ እቺን አናቷን ለየብቻ መገጣጣም። በተረፈ ለሚቀጥለው እስከምንገናኝ አስተያየት ስጡኝ። አዲስ ጀማሪ ነኝ። አበረታቱኝ። አመሰግናለሁ።